እግዚአብሔር አምላካችን አመሰግናለሁ። እግዚአብሔር ሁልጊዜ ቃሉን ሰምልከልን እያንዳንዱ ቃል በህይወታችን ውስጥ የምንቀበልበት የምንሰማበት አሰማ በህይወታችን ላይ እግዚአብሔር ነገር ይገለጥ ያረጋል ፍሬ ሊያፈራ ያረጋል። ክብር ለኢየሱስ ይሁን። እግዚአብሔር ብዙ ነገሮችን አስተምሮናል። ሰሞኑንም እግዚአብሔር ሲናገረ ነበር ያለጮች ናቸዋለን ያለ ምክንያት መደሰት እንደሚቻል ተናገረን። እግዚአብሔር ከኛ ጋር ነው ተናገረን። በጣም ብዙ ነገሮችን እግዚአብሔር እየተናገረን ያለ ኢየሱስ ክርስቶስ ጌታ ነው። ዛሬ እንግዲህ በመንፈስ ደግሞ ወደ ውስጥ የመጣ የተቀበልኩት ሐሳብ አለ። የተሰጠነን ህይወት እግዚአብሔር ጦርቃ እናስጠብቅ የሚል ነው። እግዚአብሔር የሰጠን ነገር አለ። ክብር ለኢየሱስ ይሁን። እግዚአብሔር ቃላውጣና አንብቤ ወደዚህ ሐሳብ ሄዳለሁ። ሉቃስ ወንጌል ምዕራፍ 11 ቁጥር 14 ላይ ያለውን ሐሳብ እናነብና የዛሬውን ሐሳብ እንካፈላለን። ዲዳውንም ጋሌን ያወጣ ነበር። ጋሌንም ከወጣ በኋላ ዲዳው ተናገረ። ህዝቡም ተደነቁ። ነገር ግን ከነሱ አንዳንዱ በዌል ዘዌል በአጋንንት አለቃ አጋንንትን ያወጣል አሉ። ሌሎችም ሲፈትኑት ከሰማይ ምልክት ከእርሱ ይፈልጉ ነበር። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁሉ ትጠፋለች፣ ቤትም በቤት ላይ ይወድቃል። እኔ አጋንንትን በዌል ዘዌል እንዳወጣ ትላላችሁ፣ ሰይጣን ደግሞ እርስ በርሱ ከተለያየ መንግሥቱ እንዴት ትቆማለች? እኔ አጋንንትን በዌል ዘዌል እንዳወጣ ትላላችሁ፣ ሰይጣን ደግሞ እርስ በርሱ ከተለያየ መንግሥቱ እንዴት ትቆማለች? እኔስ በዌል ዘዌል አጋንንትን የማወጣ ከሆነ ልጆቻችሁ በማን ያወጣችኋል? ስለዚህም እነሱ ፈራጆች ይሆኑባችኋል። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆነ
እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ኃይለኛ ሰው ጋሻና ጦር ይዞ ግንቢውን ቢጠብቅ ያለው ገንዘብ በሰላም ይሆናል። ከእርሱ ይልቅ የሚመረታ መጥቶ ሲያሸንፈው ግን ታምኖበት የነበረውን ጋሻና ጦር ይወስድበታል። ምርኮንም ይካፈላል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማከማች ይበትናል። ርኩስ መንፈስ ከሰው በወጣ ጊዜ ረፍት እየፈለገ ውሃ በሌለበት ቦታ ያልፋል። ባያገኝም ወደ ወጣሁበት ቤት እመለሳለሁ ይላል። ሲመጣም ተጠርጎ አጊጦ ያገኘዋል። ወደዛ ቤት ይገባልና ለዛ ሰው ከፊተኛው ይልቅ በኋለኛው ኑሮ የከፋ ይሆንበታል ብሎ ይናገራል። ዋና ሀሳቤ ቁጥር 22 ላይ ያለው ነው። ከእርሱ ይልቅ የሚበረት 21 ላይ ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘብ በሰላም ይሆንለታል። ኃይለኛ የሆነ ሰው ጋሻና ጦር ይዞ ያለውን ቢጠብቅ ያለው ንብረቱ የእርሱ የሆነው ነገር ሁሉ በሰላም ይሆንለታል። ጌታ ኢየሱስ ክርስቶስ እዚህ ክፍል ላይ የሚናገረው ዱዳይ ነበረ። አንድ ሰው መንፈሱን ከሱ ካስወጣ በኋላ ጋይኑን ሰውየው ተናገረ ይላል። ማቴዎስ ላይ ለሴም እንደዚህ አይነት ታሪክ እናገኛለን። ተመለሽ ወደዚህ እመጣለሁ። ጋይኑን ካወጣ በኋላ ዲዳውን ተናገረ። ህዝቡም እንዲህ አለ በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ ይላል ማቴዎስ 12 ቁጥር 22። ከዚህም በኋላ ጋኔን ያደረበት እውር ዲዳ ወደ እርሱ አመጡ። እውሩንም ዲዳውንም እስኪያይና እስኪናገር ድረስ ፈወሰ። ህዝቡ ሁሉ ተገረሙ። እንጃ ይህ ሰው የዳዊት ልጅ ይሆን አሉ። ፈሪሳውያን ግን ሰምተው ይህ በቤልዜቡል አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ትጠፋለች፣ እርስ በርሷ የሚለያይ ከተማ ሁሉ ወይም ቤት አይቆምም። ሰይጣን ሰይጣንን የሚያወጣው ከሆነ እርስ በርሱ ተለያየ፣ እንግዲህ መንግስቱ እንዴት ትቆማለች? እኔ በቤልዜቡል አጋንንት የማጣ ከሆነ ልጆቻችሁ በማን ያወጧቸዋል? ስለዚህ እነሱ ፈራጅ ይሆኑባቸዋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ ከእንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ አለቃውን ሊለጥቀው እንዴት ይችላል? ከዚያም ወዲያ ቤቱ ይበዘብዛል። ከኔ ጋር ያልሆነ ይቃወመኛል ብሎ ይቀጥላል። እዚህ ክፍል ላይ ስንመለከት እንግዲህ ማቴዎስ ደግሞ የጻፈው ምንድን ነው? ይህ ሰውዬ ዲዳና እውር ነበር ይላል። ሉቃስ ደግሞ ዲዳ ነበር ይላል። ነገር ግን ዲዳ እንዲሆን ያደረገው እውር እንዲሆን ያደረገው በውስጡ ያለ የማይታይ አጋንንት ነበር። ኢየሱስ ክርስቶስ ወደ ምድር ሲመጣ የሰው ልጅ ሁሉ በጨለማ በነበረበት በተለያየ ስርዓት ውስጥ በነበረበት ጊዜ ነበር። ኃይለኛ የሆነ ሰዎችን ከውድቀት በኋላ እያንዳንዱ ሰው በተለያየ ነገር አስጨንቆ አስሮ የያዘ አሳር በነበረበት ጊዜ ነው። ስለዚህ ኢየሱስ ክርስቶስ ምን አለ? ይሄ መንፈስ ሰውየውን ተቆጣጥሮት ነበር እና በእሱ ላይ ኃይለኛ ሆኖበት ማየት እየፈለገ ማየት አይችልም፣ መስማት እየፈለገ መስማት አይችልም። በዛ አሳር ውስጥ ተይዞ ነበር ኃይለኛው፣ በእሱ ላይ ኃይለኛ ሆኖበት። ስለዚህ ከእሱ ኃይለኛ መውጣት ስለነበረበት ምን አደረገው? ጋኔኑን አስወጣውና ከዛ እይታው ተስተካከለ፣ መስማት ጀመረ፣ መናገር ጀመረ፣ ማየት ጀመረ። ስለዚህ እንዳያ ያደረገው እንዳይሰማ ያደረገው ሌላ የመንፈስ አሰራር ነበር። ከዛ ኢየሱስ ምን አለ? ኃይለኛ ሰው ያለውን ነገር ሁሉ ጋሻና ጦር ይዞ ቢጠብቅ ያለው ነገር ሁሉ በሰላም ይጠበቅለታል ካለ በኋላ ነገር ግን ከእሱ የበረታ ሰው ሲመጣ ይወስድበታል እና ምርኮንም ይቀበላል። ተመልከቱ፣ ይሄም ስለ መንፈስ ያሰራ ነው። ሰይጣን በሰው ህይወት ውስጥ ምን ብሎ ነበር? ተደላድሎ ተቀምጦ ሰዎችን በተለያየ ነገር ይዞ ገዝቶ ለዘመናት ተጓዝሮ ይሄድ ነበር። ስለዚህ ኢየሱስ መጣና ይሄ ያለ ነው ኮንቴክስቱ። ይሄ ሰውዬ ምን ብሎ ነበር? ተደላድሎበታል። ትልቅ ሰው ነው፣ ልጅ አይደለም ይሄ ሰውዬ። ስለዚህ ለዘመናት ተቆጣጥሮት ይዞት ነበር። ኢየሱስ ክርስቶስ ሲመጣ ግን ይሄ መንፈስ ምን አደረገ? ከሱ የበለጠ ኃያል ስለመጣ፣ ክብር ለኢየሱስ ይሁን። ከላይ የሚመጣው ከሁሉ በላይ ነው ይላል። ይሄ ኃይል ብሎ ነበረ። ከዛ ሁሉ ምንም የሚነካኝ የለም ብሎ ተናግሮ ነበር። አንድ መዝሙር አለ፣ ማን ነበር የሚዘምረው? ዳጊ
የለይ ረዳት ብሎ ጠላል ተረዳድሎ ለዘመናት ገለበት ወይ ለጌታ ይወሰልጠኝ በሞት ፈንታ በሰው ህይወት ውስጥ ተረዳድሎ ተቀምጦ ነበር። ታምኖ የታመነበት ነው። ማንንም አውስድብኝም ብሎ ታምኖ የኔና አዳደገ ሰይጣን ሰዎች ውስጥ ገብቶ ሲወጣ የኔ ነው አሳድገዋለሁ ይላል። ተረዳድሎ በሰው ህይወት ውስጥ ተቀምጧል። ስለዚህ ያፈለገው ነገር ያስደርጋል። እውር ያረጋል፣ ዲዳ ያረጋል። በህይወት ውስጥ የሱ የሆነውን ነገር ይዞ ይገዛል። ነገር ግን ከሱ የበለጠ ኃይለኛ ሲመጣ ክብር ለኢየሱስ ይሁን። ወደዚህ ሰው ሲመጣ ከሱ የበለጠ ኃይል ነው እና ያለው እና አደረገው ያለውን ኃይል ሁሉ ወሰደበትና ሰው የሆነሳው። ከዛ በኋላ ምን አለ? እርኩስ መንፈስ ከሰው ከወጣ በኋላ ከዛ በኋላ ይዞራል። ቦታ ካጣ ግን ተመልሶ ወደዛ ቤት ልሂድ ብሎ ወደዛ ቤት ይመለሳል። ወደዛ ቤት ሲመለስ ያ ቤት ተጠርቆ አግኝቶ ያገኘዋልና ከዛ በኋላ ብቻውን አይደለም የሚገባው። ከሱ የከፉትን ሰባቱን ይዞ ይመጣና ወደዛ ሰው ቤት ይገባል። ለዛ ሰው ኑሮ ከፊተኛው ይልቅ የከፋ ይሆንበታል። ስለዚህ በኢየሱስ ክርስቶስ ሰው ነፃ ከወጣ በኋላ በነፃነት እንድትኖሩ ክርስቶስ ምን ብሏችኋል? ነፃ አውጥቷችኋል። በነፃነታችሁ ግን ጸንታችሁ ቁሙ። ደገና በባርነት ቀንበር እናትበሉ አትያዙ ይላል። ለምን ሲባል ነፃ ከወጣ በኋላ በቃ ምንም ችግር የለም ሴጣን ማይነካ ለምላም ነገር አይደለም መጽሐፍ የሚለው። ነፃ ወጥታችኋል። ዋጋ ተከፍሎ ክርስቶስ ኢየሱስ ከጨለማ ሰይጣን ነፃ አውጥቷችኋል፣ ድል ሰጥቷችኋል። እዚህ ሉቃስ ላይ ምን እንደሚለው በጠላት ኃይል ሁሉ ላይ ስልጣን ሰጠዋችሁ። አሁን በእኛ ላይ ስልጣን ያለው ማን ብቻ ነው? እግዚአብሔር ብቻ ነው። እኛን ግን አለቃ በነበረው ተራድሎ በነበረው ለዘመናት ገዝቶን በነበረው ነገር ላይ ስልጣኑን ገለበጠውና እኛን አለቆች አደረገ። በእሱ ላይ ምን ሰጠን? ስልጣንን ሰጠን። ስለዚህ ምን አለ? አሁን ያመኑ ሰዎች ሁሉ ምን አላቸው? በጠላት ላይ ሁሉ አስራሎቱን ጠራቸውና በርኩሳን መናፍስት ላይ፣ በበሽታ ላይ፣ በደዌ ላይ ሁሉ ስልጣንን ሰጠዋችሁ፣ ሂዱ ደዌያንን ፈውሱ፣ ሙታን አስነሱ፣ ለምጻምን አንጹ ብሎ ስልጣንን ሰጣቸው። ስለዚህ ያ መንፈስ ከዛ በፊት ምን ነበር? በሰው ሁሉ ላይ ተደላድሎ ገዝቶ የሚፈልገውን እያደረገ ሰይጣን መልካም ነገር የለው እይታን እየወሰደ እውር እያደረገ ዲዳ እያደረገ በሽታ እየሰጠ የሰዎችን ህይወት ተቆጣጥሮ ነበር። ነገር ግን ከላይ የመጣው ከሁሉ በላይ ነውና ወደ ሰዎች ህይወት እየገባ ተደላድሎ የነበረውን ነገር፣ ህይወታችንን ገዝቶ የነበረውን ነገር ገልብጦ እኛን በጠላት መንግስት ላይ ምን ሰጠን? ስልጣንን ሰጠን። ስለዚህ ከዚህ ነገር መቼ ነው የሚወጣው? ተስፋ የተቆረጠበት ሰው ዘግቶት ማለት ነው። ሞክሮ ባለመድኃኒት ጋር ሄዶ ሰዎች ጋር አማክሮ ይሄ ሰው እርግጠኛ ነኝ መድኃኒት የለውም፣ ስለዚህ በቃ አሸንፊያለሁ፣ ከዚህ በኋላ ማየት አልችልም፣ ከዚህ በኋላ መናገር አልችልም፣ ይህ ህይወት ያልቀው በዚህ ነው ብሎ ዘግቶታል። ለምን? ያ በውስጥ የነበረው ኃይል በምንም ነገር ከዛ ነገር ነፃ እንደማያወጣ አሳይቶታል። ዮሐንስ ወንጌል ምዕራፍ 9 ላይ አንድ ሰው አይነ ስውር የነበረ ሰው ከመጎደም ጀምሮ ታሪኩን ታውቃላችሁላችሁ። እውር የነበረው ሰው ጌታ ኢየሱስ ወደ እሱ መጥቶ ሲፈውሰው ሰዎቹ ላመጡና ስለ ፈውሱ መናገር ጀመሩ። ይሄ ነገር እንዴት ነው የሆነው? ይሄ እኮ የፈወሰ ሰው ይሄ ኃጢአተኛ ነው ሲሉት አንድ የተናገረው ነገር በጣም ይገርመኛል። እኔ አንድ ነገር አውቃለሁ፣ ማየት አልችልም ነበር፣ አሁን ማየት እችላለሁ። ከዛ ምን አለ? በጣም የሚገርመው ነገር ዓለም ከተፈጠረ ጀምሮ እውር የነበረ የከፈተ በታሪክ ተሰምቶ አያውቅም። በጣም ይገርም። እንዴት ታወቀ? ሰው የዓለም ከመፈጠሩ ጀምሮ እንዲህ አይነት ነገር እንደሌለ። አንዳንድ ጊዜ የሆነ ችግር ስትገቡ ሪሰርች ታደርጋላችሁ። የሆነ ፕሮብሌም ሲኖርባችሁ ስለዛ ነገር መፍትሄ ይኖር ይሆን እርግጠኛ ነኝ። ሰው ጎግል ባይኖር በዘመኑ በነበረው ነገር ብዙ ሰዎች ይጠይቋል። እንዴት ነው እፈወስ ሲሆን እንዲህ አይነት ታሪክ ታውቃላችሁ? ሰው ከመወለዱ ጀምሮ አይነ ስውር ሆኖ የተተናነሰዋለ በጣም ጠይቋል። በኮንፊደንስ የተናገሩ ዓለም ከመፈጠሩ ጀምሮ እንዲህ አይነት ነገር እያለማል በታል ኢየሱስ ጌታ። ሪሰርች ሰርቶ የዘጋለ የኔ ችግር የልጆቼ ችግር እንዲህ አይነቱ በሽታ ብዙ ነገር ጠይቄያለሁ፣ ብዙ ቦታ ሄጃለሁ፣ ለዚህ ነገር መፍትሄ የለም። ከላይ የመጣው ከሁሉ በላይ ክብር ለኢየሱስ ይሁን። ከሪሰርች በላይ እናንተ ተባራብራችሁ የለብራችሁ ከዘጋችሁት በላይ ኢየሱስ ሲመጣ ከዛ ሁሉ በላይ ኃይል ያለው የሚለውጥ የሚቀየር ክብር ለኢየሱስ። ስለዚህ ይሄ ሰው ኢየሱስ ሲመጣለት የኔ ችግር እኔ ራሴ የዘጋሁት ከዚህ በኋላ መፍትሄ የለም ብዬ የደመደምኩት
ስለዚህ ስለዚህ ሰው ይሃቀኛ ነው እንዴት ልም ያላችሁ እንዴ አይነት ነገር ተሰምቶ አይታወቅ ኢየሱስ ጌታ አሜን ወገኖቼ ብዙዎቻችን ወደ እግዚአብሔር መንግስት ከመፈጸም በፊት በሕይወታችን የተገዛንበት ባየር ላይ ባለው ስልጣን ፍቃድ ተመላለሳችሁ ልቦናችሁ የስጋችሁ ፍቃድ እያደረጋችሁ ትኖሩ ነበር አሁን ግን እግዚአብሔር ኮሌራ ከተፈጸመ በተነሳ በመንፈሳችን ሙታን በነበረ ጊዜ ከዛ ህይወት አውጥቶ ከክርስቶስ ጋር ህይወትን ሰጣ የምን ህይወት የነጻነት ህይወት ክብር ለኢየሱስ ይሁን የሚገርመው ወገኖች እግዚአብሔር ነጻ ካወጣ በኋላ ነጻውቶ አልተወንም ህይወትን ሰጣ ምን አለ እኔ ህይወት ይዤላችሁ መጣሁ የማን የኔን ህይወት ያ ሰላም ህይወት የረፍት ህይወት የደስታ ህይወት የበረከት ህይወት የጽድቅ ህይወት የቅድስና ህይወት እግዚአብሔር በክርስቶስ ዘንድ መጣ ግን አለ አሁን ሌባ አለና ቢሰርቅ ጠብቁ ሌባው ግን ቢሰርቅ ቢያርድ ሊያጠፋ ይመጣል ምንድነው የሚሰርቀው የተሰጣችሁን ሰላም ምንድነው የሚሰርቀው የተሰጣችሁን ረፍት ምንድነው የሚሰርቀው የተሰጠንን ህይወት ስለዚህ እግዚአብሔር አምላክ በክርስቶስ ህይወት ከሰጠን በኋላ ለእያንዳንዱ ሰው የሰጠው ነገር አለ ምን ምትሉ የተሰጠን ነገር ሁሉ በሰላም የምናስጠብቅበት የተወለደ ጋሻና ጦር ይዞ ቤቱን ሁሉ ይጠብቅ ያለው ነገር ሁሉ በሰላም ይጠበቅለታል እግዚአብሔር አምላክ በክርስቶስ የሰጠን የጦር ቃል አለ ህይወት ሰጥቶን አላቀመም የሰጠን ህይወት የምንጠብቅበት የሰጠን ህይወት ጋር የምናረግበት ጋሻና ጦር ሰጥቶን ሮሜ ምዕራፍ 13 ላይ ምንድነው የሚለው የጨለማውን ስራ አውጥተን የብርሃንን ጋሻና ጦር እንድንይዝ መንፈሳዊ ነገር ውጊያ እንደሆነ ሁላችንም እናውቃለን ሰይጣንም ይጦርቃለው እግዚአብሔርም ይጦርቃለው በህይወታችን ውስጥ ክርስቶስን ካመንን በኋላ በተለያየ ጊዜ በተለያየ ሁኔታ የምናልፍባቸው ሁኔታዎች አሉ ዛሬ በእግዚአብሔር ቃል አይናችን እንዲከፈት የምነግራችሁ እግዚአብሔር አምላክ ሰይጣንን ለውጦ አይደለም ያሳየው ሰይጣን መቼም አይለወጥም እግዚአብሔርም ያንን ይለውጣል አሜን ክብር ለኢየሱስ ይሁን ሁኔታ ፈተና ይሄን ምድር እስከምንለቀስ አይለወጥም ነገር ግን ያንዳንዱ ፈተና ሲመጣ እግዚአብሔር አላማ ምንድነው? እኛን ፕሮሞት ማድረግ። አሜን። ክብር ለኢየሱስ ይሁን። አሜን። ፈተና ሲመጣ እግዚአብሔር ፕሮሞት ያደርጋችኋል። አሜን። ያ ነገር ሊያጠፋን አይደለም። የቤት ስራውን ፈተናውን በደንብ ከሰራን ፕሮሞት ነው የምንሆነው። ለዚህ ነው መጽሐፉ ሁሉ ግዜ ፈተና ሲመጣ እንግዳ ነው ማለት። ጴጥሮስ ላይ እንግዳቱ ነው ይላል። እንደ ሳት የሚፈት መከራ ይመጣል። ልዩ ልዩ መከራ ይመጣል። በመጣ ጊዜ አትደረቁ እንደ እንግዳ ነገር አትቁጠሩት። ነገር ግን ሁሉ ሲመጣብን እንግዳ ነው ማለት ፈተና። ነገር ግን ጴጥሮስ ላይ እንደ እንግዳ ነገር አትቁጠሩት። ይሄ ፈተና ሊያጠፋችሁ አይደለም ወርቅ በሳት እንደሚፈተን ወደ ልዩ ክብር ሊያስገባችሁ አሜን ወደ ልዩ ነገር ሊያስገባችሁ ስለዚህ ያይመጣው ነገር ለዛ ነው ቢወጣችሁ የሚመጡት ፈተናዎች እኛን ሊያጠፉን አይደለም እኛን ሊገርሙን አይደለም ነገር ግን በእግዚአብሔር ወደ ታየለን ክብር ስንሄድ በየትኛው የእግዚአብሔር ታሪክ ውስጥ ተመልከቱ ከዘፍጥረት ጀምሮ ሰው እግዚአብሔርን መከተል ሲፈልግ የእግዚአብሔር አይነት ህይወት መኖር ሲጀምር ጸሎት ሲጀምር ቃል ሲጀምር ተማላይ መንፈሳቀስ ሲጀምር ዛሬ ማሳያችሁ በመንፈስ ዓለም ያለውን ነገር ሰማይታ አለ አሜን ሰይጣን ቁጭ ብሎ እዚህ ተመልከቱ በግሌዮታችሁ ጥሩ ነገር ሲጀምሩ ጸሎት ሲጀምሩ መነጋጋት ሲጀምሩ በመንፈስ ዓለም ላይ በከራል እንዴ ከሌ ወዴት ትደሉ ያካይዶ ስላላማረ እንዴነትን ይመደብ ስለዚህ በጣም ደስ ብሎ እስራኤል ከግብጽ ሲወጣ ሙሴ መጥቶ ቃል ሲያመጣላቸው ሃሌሉያ ብሎ ተቀበሉ ወተትና ማር ወደምታፈስ እግዚአብሔር እንዴት ብሏቸዋል ሃሌሉያ ክብር ለእግዚአብሔር ምናምን ነው ደስ ብሏቸው ወጡ ከዛ በኋላ ይሄ አምላክ ደግሞ መመለክ ፈርቀላ ታምልካላችሁ ታገለግላላችሁ ለፈርዖን ሄዶ ነገሩት ከዛ በኋላ ደግሞ ማለት አምልኮ የሚባል ነገር ሲጀምሩ ፈርዖን መከረና እነዚህ ሰዎች አምልኮ የሚባል ነገር አሁን ጀምረዋልና ስራ ጀምረባቸው ማለት አይምሮን የሚይዝ ሰላምን የሚሰጥ ህይወትን እንዲጸየፉ የሚያደርግ ነገር አመጣላቸው the moment እንደዛ ያለ ህዝብ ሃሌሉያ ጸሎት እንዲጀምር ሁና ብሎ ልክ ሲነጋጋ ያ ሲመጣ ሙሴ መጥቶ ለበቤት ወጥቶ ቃል ሲነግራቸው አረተው ተባሉ ምን አይነት ነገር ነው ያመጣብን በፈርዖን
ፊት ሽታችን አላገማው የእግዚአብሔርን ቃል ከም ለመስማት ምናምን ነው የሚለው ተጨነቁና አንፈልግም መስማት አንፈልግም ማለት ወገኖች በህይወታችን ውስጥ እግዚአብሔር የከበረ ነገር አይቶ ያን ነገር ልንገባበት እንዲ ነው ምናምን ብለን ስንነሳ በሞመንት በመንፈስ ዓለም ላይ ያው ነገር ሲነሳ ወዲያው የምንመለከተው በመንፈስ ዓለም ጥላት ያረጋል ሳይሆን የሚታየው ነገር ነው። ስለዚህ ምን እናደርጋለን ከዛ ነገር ጋር ኤፌሶ ላይ እንደዚህ ነው በጌታና በኃይሉ ችሎት የበረታችሁ የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ቃል ጦር ሁሉ ምበሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማይም ስፍራ ካለ ከክፋት መንፈሳዊ ሠራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ቃል ጦር ሁሉ ምበሉ አንሱ። እንግዲህ ወገባችሁን በእውነት አጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል መዘጋጀት እግሮቻችሁን ተጫምታችሁ ቆሙ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምችሉበትን የእምነትን ጋሻ አንሱ። የመዳን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመዝናት ሁሉ ትጉ። እንግሊዘኛው እንደዚህ ይላል፣ Finally be strengthened in the Lord and in the strength of his power. Clothe yourself with the full armor of God so that you may be able to stand against the scheme of the devil. For our struggle is not against flesh and blood, but against the rulers, against the power, against the world rulers of the darkness. ይልና እዚህ ጋር የፈለኩት ምንድነው? ይሄ ሽንገላ የሚለውን እንግሊዘኛው ይለዋል ስኪም ነው የሚለው። ስኪም የሚለውን ሐሳብ ዲክሽነሪ ላይ ስንመለከተው እንደዚህ ይላል፣ ስኪም ማለት a systematic plan of action, a secret of devious plan or a plot. ሰይጣን በይወላችሁ ነው ቅድም እንደነገርኳችሁ በአማኝ ላይ አሁን ኃይል የለውም። በጠላት ኃይል ላይ ሁሉ ኃይል ሰጠዋችሁ የተባለው እኛ ነን። ነገር ግን ሰይጣን ምን አለው? ስኪም አለ። ምን አይነት ሲስተማቲክ ይሆን? እኛ በዚህ አይብሮ እናቀው የማንች ፈጽሞ የሰይጣን ነው ብለን እንዳናስብ የሚያደርግ ይህ ሲስተማቲክ ፕላን ኦፍ አክሽን በደግሞ ፕሎት ምን ማለት? ከዛ ህይወት ለመገልበጥ፣ ከዛ ህይወት ለማውጣት፣ ከዛ ህይወት ለማጥፋት ሰይጣን ተሰብስቦ የሚያደርገው ነገር አለ። ምን? ልክ መፈንቅለ መንግስት እንደሚደረግ በህይወታችን ላይ ፕሎት ለማድረግ፣ ካላችሁበት ህይወት ለማፈናቀል፣ ካለንበት ህይወት ለማውጣት። ስለዚህ ምን አለ ጳውሎስ? ወንድሞች በክርስቶስ በጌታና በኃይሉ ችሎት የበረታችሁ ሁኑ ካለ በኋላ ይሄ ለሁላችን አማኝ ነው። ምን በሉ? የእግዚአብሔርን የጦር ዕቃ ሁሉ ልበሱ። ማ አማኝ ሁሉ የጦር ዕቃን ልበስ። ያለ ነገር በሰላም እንዲጠበቅ አለ። ኃይለኛ ሰው ቤቱን ይጠብቃል። ስለዚህ ህይወትን፣ ልጆችን፣ ትዳርን የምታስጠብቅበት የጦር ዕቃ እግዚአብሔር ሰጥቷል። ያለ ምን? የጦር ዕቃችሁን አንሱት። የጦር ዕቃችሁን ልበሱ። እውነት ነው፣ ቅድም ፋሲል እንደተናገረው በሚመጣው ዘመን ውስጥ ሁሉ ነገሮች ጨለማ እንደሚሆኑ እንዲሆኑ ተጽፏል መጽሐፍ ላይ። የእግዚአብሔር ደግሞ ሐሳብ ለእኛ በመጽሐፍ ውስጥ ተጽፎልናል። ስለዚህ ምንድን ነው የተባለው? ራሳችሁን በእግዚአብሔር የጦር ዕቃ። ምክንያቱም የሰይጣንን ስኪም ሲስተማቲክ አክሽኑን ምን እንደሚያደርግ ካላወቅን ወገኖች እዚህ ክፍል ላይ ምንድን ነው የሚለው? ወጋችን ከመንገር አይደለም ከስጋና ከደም ጋር አይደለም። the moment ነገሮች ሲመጡ ወዲያውኛ ምናየው ጥራት ነው ብለ እሱ ጋር ነገሮቻችን ሳይሆን ምን አረጋው ከሚታየው ሲቹዌሽን ጋር ወደ እግዚአብሔር ነገር ስንቀርብ ጸሎት ስንል የእግዚአብሔር ቃል ስንል መንፈሳዊ ነገር ስንጀምር በህይወታችን፣ በጤናችን፣ በልጆቻችን፣ በትዳራችን ነገሮች ይመጣሉ። ወዲያው ምናየው ጥላት ሳይሆን ልጅ እንዴት እንደዚህ ሆነ፣ ባል እንዴት እንደዚህ ሆነ፣ ሚስቴ እንዴት እንደዚህ ሆነች። ቸርቹ ስንደግሞ እግዚአብሔር ነገር ብለን ስነሳ ሪቫይቨር መጣል እግዚአብሔር እንዲያረጋ ከተማ ላይ ብለን ልክ ስንነቃቃ ነገሮች ሲመጡ ሁላችንም እሱን ሳይሆን የምናየው ሁኔታውን የተፈጠረውን ስጋ እናደርግ ውርጊያ
ጋራችን ግን ከስጋና ከደም ጋር አይደለም። ኢየሱስ ሲናገር ምን አለ? ሰይጣን እርስ በርሱ አይጣላም። ዓለም ከተፈጠረ ጀምሮ ወደረች ሰይጣን ተጣልቶ ያለ እንደ ሰይጣን ባንድነት ይሰራ አይደለም። የሚጣሉት ቅዱሳን ናቸው። የሚጣሉት ቤተክርስቲያን ለቤተክርስቲያን ነው እንጂ እርስ በርሱ የምትለያይ መንግስት እንትላለች ትጠፋለች። ሰይጣን ሰይጣንን ቢጣላው እንዴት መንግስቱ ይቆማል አለ። ስለ ሰይጣን ለተጣልቶ ያለ ዓለም ከተፈጠረ ጀምሮ ለምን ቢጣላ ይጠፋል? ቢጣላ ቤቱ ይፈርሳል። ስለዚህ በመንፈሳዊ ነገር በህይወታችን ውስጥ ነገሮች ሲመጡ ሁኔታዎች አለ ቢልህ የተፈጠረው ነገር ነው። ከዛ ምን ነው መሰለህ? የእግዚአብሔር መንፈስ አይኖቻችንን ከፍቶ እግዚአብሔር ሐሳብ ከገባን የምንዋጋው በጦርነታችን በመንፈሳዊ ነገር ነው እንጂ በስጋዊ ነገር አይደለም። መጽሐፍ ሲናገር እንደ ሰው ልማድ ብንመላለስ የጦርነታችን ግን አይደለም ስጋዊ አይደለም። ነገር ግን ምሽግን ለማፍረስ በእግዚአብሔር ፊት ብርቱ ሆነ። ስለዚህ ነገሮች ሲመጡ የምንዋጋው በስጋ አይደለም። በስጋ መዋጋት ከጀመር ለራሴ እግዚአብሔር ያሳየ ልንገራችሁ፣ በራሴ ህይወት ኤክስፒሪየንስ ያደረጉትን ነገር ነገሮች ሲፈጠሩ ወዲያውኑ በስጋ ማየት ስትጀምሩ ዲፕረስ ትሆናላችሁ። ከዛ ደግሞ ጠላት ምን ያደርጋል? የሚያለብሳችሁ ልብስ አለ። የሚያለብሳችሁ ልብስ ምን አልቃይዳ የሚያደርግ አጥፍታችሁ እንድጠፉ የሚያደርግ ነገሩ ሲመጣ ቂም፣ በቀል፣ ቅናት፣ ምሬት እንዲሆነው ይሄ ነገር እንዲያምን አርጎ አንተም እንዲሆን አለብህ፣ በዚህ ሜዳ አለብህ። በተፈጠረው ሲቹዌሽን ውስጥ ነገሮችን ስጋ በስጋ እንድትመልሱ በሜሬጅ በሉት፣ በቸርች በሉት፣ በወንድማማች በሉት፣ በታማች በሉት፣ በየትኛውም ሲቹዌሽን ውስጥ ነገር ሲመጣ ወዲያውኑ ጠላት የሚያደርገው ምንድነው? በመንፈስ ዓለም የሚሰራ ነገር አለ። አይናችን ካልተከፈተ እኛ የምንዋጋው ከሚታይ ነገር ጋር። እግዚአብሔር ደግሞ መንፈስ ዓይናችን ተከፍቶ የጦር ዕቃ ለብሰን ያ በማይታየውን ኃይል እንድን ክብር ለኢየሱስ ይሁን የሰጠን የጦር ዕቃ ከስሞች ሁሉ በላይ የሆነ ስም እግዚአብሔር እንዳየው ሙቭ የምታደርጉበት ሰይጣን እየመጣ አንድ ወደፊት ስትሄዱ ወደ ኋላ ወደ የሚጎትበት የሚያዘገይበት ነገር አይፈጠርም። ለምን? አይናችሁ ተከፍቶ በመንፈስ ዓለም ላይ ያለው ነገር ጸጥ በሚያላችሁት የእግዚአብሔርን ስራ በዘመናችሁ እንድትሰሩ የምታደርጉበት እግዚአብሔር የጦር ዕቃ ሰጥቶናል። ሰው ጋሻና ጦር ይዞ ቢነሳ ያለው ነገር ሁሉ በሰላም ይጠበቃል። ቅድም ፋሲል እንዳለው ወገኖች ሆይ እኔ ቤቴ ውስጥ ያለውን ነገር ልጆቼ ጋር ያለውን ነገር ህይወቴ ጋር ያለውን ነገር በአመት አንድ የሚመጣ ነቢይ ከሆነ ያ አለ የሚያስጠብቀው። የምናስጠብቅበት የጦር ዕቃ አለ። እግዚአብሔር የሰጠን የጦር ዕቃ አለ። ጤናህን፣ ህይወትህን፣ ሰላምህን፣ ልጆችህን፣ ቤተክርስቲያንን የምናስጠብቅበት የጦር ዕቃ አለ። ኢየሱስ ጌታ። ሰው ጋሻና ጦር ይዞ የእግዚአብሔር የጦር ዕቃ ይዞ ቢነሳ የብርሃንን ጋሻና ጦር ልበሱ ቢነሳ ያለው ነገር ሁሉ በሰላም ይጠበቅለታል። ዛሬ ሰው ጭንቀቱ አገልጋይ ሲመጣ ፎቶ ይዞ የትነጃ ሊሆን ሊሆን ነው ምናምን። ለምን? ራሱ ሳይሆን የሚያስጠብቀው የሆነ ሰው እየመጡ የሚያስጠብቅለት። ጋሻና ጦር ቢይዝ ግን ያለው ነገር ሁሉ ልጆቹ ሁሉ ጤና ሁሉ ሰላም ሁሉ ይጠብቅለታል። ለምን ሲባል በጠላት ኃይል ሁሉ ላይ በርኩሳን መናፍስት ሁሉ ላይ ስልጣንን ሰጠዋቸው። ኢየሱስ ጌታ ነው። ለኤፌሶን ክርስቲያኖች ተነሱ አላቸው። የእግዚአብሔር የዕቃ ጦር ሁሉ ልበሱ። ውጊያችን ከስጋና ከደም ጋር አይደለም። ነገ አይመጣም ማለት ነገም ፈተና ይመጣል። ነገም ቻለን እዚህ ምድር እስካላችሁ ድረስ በዓለም ሳላችሁ መከራ አለባችኋል። ኢየሱስ ነገር ግን መከራውን አሸንፌዋለሁና ታሸንፉታላችሁ። ኢየሱስ ጌታ። መቼም ሰይጣን ተለውጦ ጸባይ ነው። እኛን እየተለወጠን እግዚአብሔር ወደ አይነት ደስ ይላል። ኢየሱስ ጌታ። በመንፈስ ዓለም ላይ ይሄ ካልገባ ልክ ነገሮች ሲፈጠሩ እንዳልኳችሁ ከዛሬ ጀምሮ በኢየሱስ ስም አይናችሁ ይከፈት። ውጊያችን ከስጋና ከደም ጋር አይደለም። ከጎናችሁ ላለ ሰው ሲሉት ውጊያዬ ከሰው ጋር አይደለም፣ ውጊያዬ ከሰው ጋር አይደለም። የእኔ ጠላት ሰይጣን፣ የሰው ጠላት የለኝም። ኢየሱስ ጌታ። አይተናነቃችሁ ወገኖች፣ አይተናነቃችሁ። ይሄ እውነት ነው እንዴ? ያስገኝ ኖ ያ ልብስ ሄቪ ነው የሚያደርጋችሁ። ያለፍ ዲፕረስ ነው የሚያደርጋችሁ። ዋኔ በይት። እኔ ለማንም ብዬ አይደለም ያን ነገር የምጥለው፣ ለራሴ ብዬ ነው፣ ለራሴ ብዬ ነው። ወገኖች ስትራግል በቃ ትግል ነው። ነገሮች ሲመጡብን ማይንድ የሚይዝ ነገር አለ። ነገሮች ማይንድ ይዛሉ። ነገር ግን ሰው ብዬ አይደለም ለራሴ ብዬ ነው። መጽሐፍ ቅዱስ
ትህትና የዋህነት ቅድስና ልበሱ ይላል። እሱም በልብስ ይሻለኛል። እዛው ስትሆን ካልገባ እሱ የመጣን ያለብሳል። የእሱን የተወርቅ ያለብሳል። ምን መጽሐፍ እንደሚናገረው አሮጌው ሰው እሱ በጣም የሚሰራበት አሮጌውን ሰው ፑት ኦፍ ዘ ኦልድ ማን፣ አሮጌውን ልብስ አውልቁት፣ አዲሱን ልብስ ልበሱት። እሱም ጽድቅ ቅድስና የእግዚአብሔር ህይወት ያለበት። ስለዚህ ሁሉ ጊዜ ነገር ሲመጣ በማይሄድ ውስጥ ነው ኖ አልቀበል። እንዲህ ኖ አልቀበልም። ለምን? ያንን ከተቀበልክ የሱሬት የጦርጣኪያስ ኃይለኛ ሰው አፍቶ አጥፊ እውነት ነው። እግዚአብሔር እንደዛ ያሰኝ ሰው ራሱ ገብቶ ጠላት የሚሰጠውን የተወረቃ የሚለብስ ከሆነ የሚለብሰው የተወረቃ የሴጣን ከሆነ ራሱን የሚያጠፋዋል፣ ሰውን የሚያጠፋ እግዚአብሔር የእግዚአብሔር የተወረቃ የጽድቅ የተወረቃ የብርሃን የተወረቃ የፍቅር ጥሩ ነው። ክብር ለኢየሱስ ነው። የእግዚአብሔር ቃል እዚህ ጋር ያለውን ሀሳብ ስትመለከቱት ይህ ሰውዬ ምንም የሚያስገባ ነገር የለም። የሚንበለበለውን የሰይጣንን ፍላጻ ታጠፉ ዘንድ እንዲቻላችሁ ሁልጊዜ ሰይጣን የሚወረውረው ፍላጻ አለ። የሚወረውረው ቶታል ስለ አይደንቲቲ፣ ስለ ማንነት፣ አንተ እንዲነ የእግዚአብሔር ቃል ፕሬየር፣ ጸሎት፣ ባይብል ስተዲ ሲባል ያ የመታጠቂያ ስፍራ ነው ወገኖች፣ የመታጠቂያ ስፍራ ነው። እግዚአብሔር የሚያሳጥቅበት ዳዊት ማለ ኃይልንም የሚያሳጥቀኝ ቅጥሩንም የሚያዘለኝ አለ። እግዚአብሔር ህዝቡን ያሳጥቃል፣ በቃሉ ያሳጥቃል፣ በጸሎት ያሳጥቃል። መንፈሳዊ ነገር የምትታጠቅበት ስፍራ ነው። ምን ያደርገዋል? ያን ጊዜ ይወስደዋል። ከእስራኤል ምን ብረት እንደወሰደ የሚዋጋበት ነገር ልክ ጦር መስመር ሰይፍ ሊሰራ ሲል ብረት ነው። ጊዜን ይወስደዋል፣ ታይምን ይወስደዋል፣ ነገርን ይወስደዋል፣ ማይንድን ኮንትሮል ያደርገዋል። ከዛ ክፉ ቃል ይመጣል፣ ቻሌንጅ ይመጣል፣ በጤና በልጆች በሁኔታ ስትቃሪ ስትጸሉት ይ የሚገርም አንደኛ ሰማይ ምራፍ 11 ቁጥር 1 ላይ በዮናታ ልጅ ግን ሰይፍ ነበር። ከዛ ምን ዮናታ ብቻውን ወደ ፍልስጤም ሰፈር ገባ። ኢየሱስ ጌታ ሰይፍ ያለው ዮናታ ወደ ፍልስጤም ሰፈር ብቻውን ገባ። ከዛም ነገር ምድሪቷ አስተጋባች። ኢየሱስ ጌታ ቃል ያላቸው መንፈስ ያላቸው ጸሎት ያላቸው ሰዎች ብቻቸው ብቻቸው ወገኖቼ፣ እግዚአብሔር የሚፈልገው የራሱን ቤት የሚያስጠብቅ ቸርችን የሚያስጠብቅ ከተማን የሚያስጠብቅ አልፎ መውረስ የሚችል አማኝ ምን ያለው ሰይፍ ያለው ቃል ይታጠቃል። ኢየሱስ ጌታ ኢየሱስ ጌታ። የእግዚአብሔር ንቃጦር ሁሉ አንሱ። አሜን። የእግዚአብሔር ንቃጦር ልበሱ። ሰይጣን የሚያለብስ ብዙ ነገር አለ። ስለውልቁ ስለውልቁ አይጠቅመንም። ለማንኛችን ጠላት የሚያለብሰን ነገር አይጠቅመንም። ምን ሊያደርገን ነው የሚያለብሰን? ወድኖ አይደለም ሊያጠፋን፣ ኮንትሮል ሊያደርገን፣ ሌባው ሊያርድ ምን ሊሰርቅ ሊያጠፋ ይመጣል። እኔ ግን ህይወት እንዲሆንላችሁ ህይወት እንዲበዛላችሁ መጥቻለሁ። ስለዚህ ይሄን ህይወት ግን ምን ሊሰርቅ ነው የመጣው? ሰላማችሁ። ምን ሊሰርቅ ነው የመጣው? ደስታችሁ። ምን ሊሰርቅ ነው? እግዚአብሔር በእኛ ውስጥ ያየውን ነገር የእግዚአብሔር ሀሳብ የእግዚአብሔር ቅድ የእግዚአብሔር ዓላማ በህይወታችን ውስጥ ለመስራት ስንነሳ እንደ ሜዳ ነገር አትቁጠሩት። በእግዚአብሔር ቤት ብዙ ነገር አይቻለሁ። ሰዎች ልክ የጌታ ነገር ነግሯቸው ደስ ብሏቸው በቃ ከዚህ በኋላ ቸርች እመጣለሁ ጌታን ተቀብያለሁ ነው እንዲህ ሲሉ በተለያየ መንገድ ይመጣል፣ በልጆች ይመጣል። ምን ቀረ? አይ በቃ ልክ ቸርች ልመጣ ስል ዛሬ እንዲነት ልጄ ነዘ ከዛ ንግስቱ የሚገርም ደግሞ አንደኛውን ደግሞ ዛሬ ተናለ ከዛ ደግሞ በሚቀጥለው ሞኔ እግዚአብሔር በመንፈሳዊ እይታ ውስጥ ያለውን ነገር ስናይ ግን የእሱ ሀሳብ ሲገባል ጳውሎስ ምናለ በሰይጣን እንዳንታለል ሀሳቡን አንስተው በሰይጣን እንዳንል ሰይጣን ኃይል አይደለም ያለው ቅድላ ሲስተማቲክ አክሽን ያለው የተደበቀ አሰራር ነው ያለው የተደበቀ ሲስተም ነው ያለው አታላይነት ነው ያለው። ስለዚህ በእሱ እንዳንታለል በእግዚአብሔር ነገር ላይ አይናችን እግዚአብሔር ላይ መልካም የሆነው እግዚአብሔር ነው። ወገኖች ልንገራችሁ፣ ከዚህም ተናግሬያለሁ፣ ወደ ፍጻሜያችን የሚያደርሰን እሱ የምንመለከተው
የእምነት የእምነታችሁ ጀማሪና ምን ፈጻሚ ምን ብላችሁ ተመርጣችሁ? እሺ ሩጫችሁ ምን በሉ? በትዕግስት እንሩጥ። የእምነታችን ምን ጀማሪ የእምነታችን ፈጻሚ የሆነውን ኢየሱስን ምን ይላል? እየተመለከትን ክብር ለኢየሱስ ይሁን። ለምን? እሱ ሮጦ ጨርሷል። ያቋረጠ ሰው ያያችሁ አታው? አዎ ያላቋረጠ ግን ኢየሱስ አለ። አሜን። ክብር ለኢየሱስ ይሁን። ሩጫውን የጨረሳለ ሄዶ ግን ያቋረጠ ኮንፌስ አላደረገም ራሴ። ቢያቋረጥ ግን ያለማ ያላቋረጠው ሩጫውን በትጋት የፈጸመው ተመልከቱ። ተመልከቱ ወገኖቼ፣ የምናየው ነገር ሩጫችን ላይ የሚያመጣው ነገር አለ። እንድትሮጥ የሚያደርግ ፋሽን የሚሰጥ ማን ነው? ሩጫውን የጨረሰው ኢየሱስን ስታይ። ክብር ለኢየሱስ ይሁን። ሰይጣን ሁሉ ጊዜ የሚያሳየው ምንድን ነው ብትሉኝ፣ የሚያደክም ፍርስት እንድታረግ፣ አገልግሎት እንድታቆም፣ ክርስትና እንድታቆም የሚያደርግ ነገር አያራለም። እስራኤል የእግዚአብሔር መንግስት ሊሰራ ሲነሳ ጠላት በብዙ መንገድ ተነሳ። አንደኛው በጣም የሚገርመኝ ሲምፕል በሚመስል ግን የሚያደክም ምን አለ? ተመልከቱ ፍርስራሹን አታዩ? እንዴት ነው ይህ የሚሰራ? ከዛ የሚገርመው ይሁዳ ፍርስራሹን ባየ ጊዜ ልቡ ደ ሰይጣን የቅዱሳን ልብ የሚያደርገው ፍርስራሽ እየሰኘ ተመልከቱ። ምን ግን በዚህ ዘመን ያለው ኮንፊውዥን ምን ምን? ስለዚህ እሺ ምን ታደርጋለህ? የፈረሰው ነገር ሳይሆን ሮቶ የጨረሰው። አሜን። ቤቱን ቢጠብቅ ያለው ነገር ሁሉ በሰላም ይጠብቅለታል። ጌታ ኢየሱስ በጠላት ኃይል ሁሉ ላይ ስልጣን ሰጥቷቸዋል። በርኩሳ መናፍስት ላይ፣ በደዌ ላይ፣ በህማም ላይ ስልጣን ሰጥቷቸው ሂዱ፣ ለምጻሞችን አንጹ፣ ድውዮችን ፈውሱ ብሎ ለዘመናት በሰው ላይ ሰልጥነው የነበረው ለዘመናት በሰው ላይ ተዳርበው የነበረውን መንፈስ ገልብጦ አማኞችን ስልጣን ሰጠ። ስለዚህ በየትኛውም ሲቹዌሽን ውስጥ ብንሆን የኔ ነገር በቃ አለቀ፣ ከዚህ አይነት ነገር መውጣት አልችልም፣ ይሄ ነገር ስታል ማድረግ ከጀመርኩኝ ይህን ያህል ዓመት አስቆጥሮኛል፣ ምንም አይነት የዓመት ያስቆጥር፣ ከዛ አዲሽን፣ ከዛ ችግር፣ ከዛ ፈተና፣ ከዛ ስርዓት በላይ የሆነ ኃይል ኢየሱስ ክርስቶስ ጌታ። ምንም አይቻልም የሚባል ነገር የለም። ከላይ የመጣው ከምንም ከስንቱ በላይ ነው። ከስንቱ በላይ ነው? ከላይ የመጣው ከሁሉ በላይ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። በእናንተና በእኔ ውስጥ ያለው ኢየሱስ ከሁሉ በላይ ነው። ሰይፋችሁን ይዛችሁት ያላችሁ ነገር አስጠብቁ። ሰላማችሁን አስጠብቁ። ሕይወታችሁን አስጠብቁ። ከተማን አስጠብቁ። ቤተክርስቲያን አስጠብቁ። ኢየሱስ ክርስቶስ ጌታ። የቆረቃችን ስጋ አይደለም። እንደ ሰው ልማድ ብንመላለስ፣ እንደ ሰው ልማድ ብንወጣ ብንገባ፣ እግዚአብሔር ያሳጠቀን የቆረቃችን ስጋ አይደለም። ምሽግን ለማፍረስ የጠላትን እስትሮን ጎር ለማፍረስ ምንድን ነው? ብርቱ ነው። ኢየሱስ ጌታ ነው። እሱ ጋር ቃል እንደሌለ ከአምላኩ ጋር እንደማይገናኝ መፍትሄ እንዳጣ ሰው ከወደዛ ወደዚህ መፍትሄ ፍለጋ የሚንቆራጠር እግዚአብሔር ጉስቁልና ያለ
የእግዚአብሔር ካለበት መንፈሳዊ ጉስቁልና እንዲወጣ አሜን። ሁሉ ከኔ ግዛ አሜን። ሃሌሉያ። ያቺ ቤተክርስቲያን ጌታ ይሷል ጉስቁልና መስኪነሽ አንቺ ሁሉ አለኝ ትያለሽ። ከኔ ግን ሁሉ ግዢ ያለ ቸርችና ሁሉ አለኝ ትያለሽ። ባለጸጋ ነኝ ትያለሽ። ግን ጉስቁልናሽ ራቁትሽ ነሽ። ማየት እንድትጪ አይ ሁሉ ከኔ ግዢ ሁሉ የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ነገሮችን ሁሉ አጥተን የምናይበት የጨለማውን አሰራር አጥተን የምናይበት የክፋትን የእግዚአብሔርን ሐሳብ የከበረውን የእግዚአብሔር ነገር የምትረዱበት እግዚአብሔር በእናንተ ውስጥ ያለውን የከበረ አጀንዳ የምታዩበት ሁሉ የእግዚአብሔር ቃል ነው። ሁሉ ከኔ ግዢ። ተማሪ፣ ተቀማጭ፣ ቃል አንብቢ፣ አንሰራሲው እሱ ብቻ መንገድሽ ይቀናል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሁሉ ለወገኖች ያሳያል። ስንቶች ተስፋ ቆርጠናል ወገኖች? ነገሮች ይመጣሉ። አሁን ሰው ሁሉ ኢሞሽናል ነው። ኢሞሽናል ማለት ነገሮች ይመጣሉ። ኤልሳ ወደ ኤልያስ ወደ ወጭ ወደ ነገር መጣ። እግዚአብሔር ዛት ይችላል ስስትበት በቃ ጌታው ወሰደ። ወገኖች ያስብላል። አንተ ግዜ በላይፍ የሚመጣው ነገር ጌታው በቃ እንዴ ለምን ለምን ያስብላል? አንተም ብዬ እንዲህ ብዬ አገልግሎት ብሄዳል ግለብ እንዲሆናል ያስብላል። ከዛ በኋላ በቃ ጌታው ይቅርብኝ በልባችሁ ብዙ ነገር ትወስናላችሁ። ጳውሎስ ማለት ብናመነታ ተስፋ ልቆት አመንትቷል። ያመነታበት ጊዜ በህይወት የሚመጣው ነገር ብዙ ጊዜ ያስብላል፣ በቃ ያስብላል። ግን የሚገርመው ወገኖች ሰው እንደዛ ብሎ ከእግዚአብሔር ጋር ሳይገናኝ ከሄደ ዴንጀርስ ነው። እሱን ይዛችሁ ግን ወደ እግዚአብሔር ተራራ ስትሄዱ እንደ ኤልያስ ወደ ኮሬብ ስትወጡ ነገሩ ሌላ ነው። እግዚአብሔር በዚህ ምታረገና ተስፋ ቆርጦ ብቻ ይጠራል። ነቢ ለባል ያሰገዳሉ። ኤልያስን ቀባ፣ ዩን ቀባ፣ አዛይን ቀባ። ኤልያስ ከእግዚአብሔር ተራራ ሲመለስ የእሱን ሀሳብ እሱን ውሳኔ ጥሎ የእግዚአብሔርን አጀንዳ ይዞ ጨካኝ ሆኖ ተመለሰ። በየትኛውም ነገር ውስጥ ወገኖች እንመክራችሁ፣ ነገሮች ሲመጡ ከሰው ጋር ማተማከሉ ስንቅላችሁ አምላካችሁ አሜን። እግዚአብሔር የሚያደርጉ የእናንተን አጀንዳ ያስጠላችሁ፣ የእናንተን ሀሳብ ያስጠላችሁ፣ የሚያጠፋችሁ ነገር ከዛ ቃል መስላችሁ የእግዚአብሔር ቃል ያደርጋል፣ ያጠነክራል። አሜን። የእግዚአብሔር ቃል ያጠነክራል። አሜን። መጽሐፍ ለዛ እግዚአብሔር ቅዱስ ዋላዎችን ያጠነክራል። ደግሞ አስተያየት አድርጎ ወደ እግዚአብሔር የቀረበ ሰው ቃሉን ሰጥቶና እግዚአብሔር አጠንክሮ ጨካኝ ሆነ ትምህርት አላቆም ትላል። እዚህ ጋር አቆማለሁ ብለህ የሄድከው ሰውዬ እግዚአብሔር ጋር ሄደህ ስትመለስ እግዚአብሔር ቃሉን ሲሰጥህ ጨካኝ ሆነህ ትመለሳለህ። ኢየሱስ ክርስቶስ ጌታ። ስለዚህ መፍትሄው ወደ መገኘቱ ስገባ እንደዛ ላይ ለመዝሙር ላይ የአዳኞችን ሰላም አይቼ በአመፃቸው ቀን ነው ሰዎች ኃጢአት ያደርጋሉ፣ በአመፃ ገንዘጋቢ ይለመልማሉ፣ ይከናወንላቸዋል። እኔ ታዲያ መንፈሳዊ ነገር ምንድን ነው አልኳል። ለምን ነው የምደግመው አልኩኛል። ጥያቄ ይገባበት ወገኖች፣ ሰው ውስጥ ጥያቄ ይገባል። ምን ለምንድን ነው እንዲህ የሚሆነው? ይመኛሉ፣ ከተመኙት ይልቅ ያገኛሉ። የፈለጉትን ያደርጋሉ። ምድር ላይ ስኬታማ ናቸው። እኔ ግን አንተ ለአንተ ብዬ አለ ምንድን ያገኘሁት? ይህን እያሰብ ወደ መቅደሱ ስገባ ወደ እግዚአብሔር ሄድና ስገባ ለእኔ ሳለ እንደዚያ ነ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። የቀረበ ወደ እግዚአብሔር የመጣ ሰው ፈሪው ደፈሮ ይሄዳል። አሜን። አልችልም የሚለው እግዚአብሔር ችሎታ አይቶ ይወጣል። አንደ እንደዛ እንደዛ ነው የሆነው አይደል? እንደ ከዲው በቃ አባቶቻችን የተናገሩ ነገር ላይ ታለ ይታለ ካለቆል ሲገለጥ አንተ ብርቱና ያያሰው ሲለው ያ ፈሪ ነበረው። በወይን መጭመቂያ ውስጥ እንደ ሰው ቀይ ነበረው ሰውዬ ወጣና ፍልስጤም እንዳነሳው አርጎ ወጣ። እግዚአብሔር ቃል አጥቶለት ዋሻ ውስጥ የሚቀመጥ ሰው ነው። እግዚአብሔር ቃል አጥቶለት ሸለቆ ውስጥ የሚቆይ ሰው ነው። አሜን። የእግዚአብሔር ቃል ወደ ከፍታ ያወጣ። አሜን። የውዴ ቃል ወደ እኔ መጣ።
ነገሮች ሁሉ ያለፈ ሁኔታዎች ሁሉ ያለፈ እግዚአብሔር በዘመናት ሁኔታ ቀይሮ አለምሰው የሚያሳርፈው እኛን ቀይሮ ነው የሚያሳርፈው። ክብር ለኢየሱስ ይሁን። እግዚአብሔር በዘመናት ነገሮች ለውጣን እንደ ለግመ ለግናቸው ሰይጣን መቼ ተለውጦ ሰባይ ያይሆን እግዚአብሔር እኛን እየለወጠ ነው የሚያሳርፈው። እግዚአብሔር ይወት እግዚአብሔር ማለት የከበረ ነገር ተሰጥቷል። ውድ የሆነ ኤክስፔንሲቭ ነገር አለ። ሰው ውድ የሆነ ነገር ይጠብቅ ምታስጠብቁበት ጋሻና ጦር የጦርቃ አሜን ለበሱ ይዘፍ ዘመኑ ከፋ ጨለመ። አዎ ጨለመ ይጀምራ። ነገር ግን እርቱ ሰው ጋሻና ጦር ታጥቆ ቤቱን ቢጠብቅ ያለ ሁሉ በሰላም ይጠብቅ። የመሰራጭ አሜን ለአንተ ለካለው በሰላም ይጠብቅ አሜን። እኔ እንደዚያብር ቃል ይመረራችሁ አሜን። የጦርቃ የታጠቃችሁ ሰዎች የመሰራጭ ያላችሁ ሁሉ በሰላም ይጠበቃ። ለምን ወጥሩ ከናንተ የበለጠ ኃይል ወጥሩ ቢሳህ ይለም በኃይላ ታዩ ባይሰጣችሁ። ክብር ለኢየሱስ ይሁን። ኢየሱስ ያለው ከሱ የበለጠ ኃይል ያለው ሲመጣ ነው የሚለው። እናንተ ውስጥ ካለ የበለጠ ኃይል አለ ይችላል። በጠላት ኃይል ሁሉ ለምን ይያለዋል ስልጣን ሰጥቼ። ስለዚህ ያለ ነገር ሁሉ የምታስጠብቀበት ነው ጌታ ሆይ መልካም። አሜን። ወንድሞች አይገርም ህይወት ሰጠን ነፃ ወጣን ምን አለ ከዛ ደግሞ ይሄን የምትጠብቅበት ደግሞ ከይቆርካ የሰጠውን ሰላምና ራስን የምትጠብቅበት ልጆችን የምትጠብቅበት ዘመኑን የምትጠብቅበት ደግሞ የጦርቃ ልብስ ነው አለበሰ። ኢየሱስ ክርስቶስ ጌታ እግዚአብሔር በህይወታችን ውስጥ እያንዳንዱ ነገር ሰጥቶናል። ከኛ እግዚአብሔር ጠየቀው የተሰጣችሁ ነገር ልብሱ። እግዚአብሔር ለመምሰል የሚያስፈልገው ነገር ምን አለ ተሰጠ። ሰላምን የምትጠብቅበት የጦርቃ ተሰጠ። ከኛ ጋር ምን ነው ልብሱ የጦርቃችሁን ልበሱ ለመንበሩ አንሱ። ስለዚህ በአማኞች ውስጥ ደግሞ የክርስቶስ የትንቢት መንፈስ በነገሮች ላይ ሁሉ የምንናገርበት እግዚአብሔር አምላክ ስለኛ ነው። ለምን የቃሉ ከትንቢት ሁሉ የሚበል የጸና የትንቢት ቃል አለ። ስለዚህ የትንቢት ቃል እግዚአብሔር አምላክ ስለናንተ ስለኔ አስቀድሞ ተናገረው። በክርስቶስ የሆነው አሁን ነው በህይወታችን ሊገለጥ የሚገባው የተጻፈልን ነገር ነው። ስለዚህ ያንን ነገር ምን እናገረው ነገር በህይወታችን ላይ የሚያመጣው ነገር ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሁላችንም ተነስተን በዚህ መንፈስ ነው